ሰላም ጠና ይስጠልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችንን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል በምሽቱ የስፖርት የመረጃ ሰዓታችን ዛሬም እንደተለመደው በርከት ያሉ የመረጃ ሀሳቦችን ወደ እናንተ እናደርሳለን ዛሬ ሙሉ ሲሰሙ የነበሩ የዝውር ዜናዎችና ሌሎች አዳዲስ ስፖርት የመረጃዎችን በዛሬው የአመሻሽ ስፖርት የመረጃው ሰዓታችን የሚዳሰስ ይሆናል ብቻ እናንተ እስከ ፕሮግራማችን ፈጻሜ አብራችሁኝ እንትቆዩ በአክብሮት ጋብዛለው ሀሳብ አስቴታችሁን ደግሞ ኮሜንት ቦክስ ላይ ልታደርሱን ትችላላችሁ በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ከነዚህ መካከልም የተለያዩ የተሰሙ የዝውር ዜናዎች አሉ በተለይ ማንቸስተር ዩናይትድ የብራይተኑን ተጫዋች ለማስፈረም ፍላጎት ለው አርሰናሎችም እንዲሁ አማካይ ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው የቸልሲ ተጫዋች ወደ ሳኡዲ ሊግ ሊያመራ እንደሆነ ነው እየተነገረ የሚገኘው እንዲሁም ደግሞ የቸልሲ አንድ ተጫዋችም ጉዳት አጋጥሞታል ሊቨርፑል ሪያል ማድሪድ ሌሎች የአውሮፓ ተላላቅ ክለቦች የተመለከቱም ስፖርታዊ መረጃዎች በስፋት ታካተዋል ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁኝ ንትቆዩ በአክብሮት ጋበስኩኝ ወደ ቀዳሚው መረጃችን አለፈን እንግሊዝ ተጫዋቾቿን በጉዳት ታጣለች የእንግሊዝ ብሔራዊ ቡድን በቀጣይ ከጣሊያንና ከዩክሬን ጋር ለሚያደርጉት ጨዋታዎች በጉዳት ምክንያት የተጫዋቾቹን ገልጋሎት እንደማያገኝ የተገለጸው የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ክለቡ ከፉልሃም ጋር ባደረገው ጨዋታ ባጋጠመው ጉዳት ከብሔራዊ ቡድኖ ስብስብ ውጭ ሆኗል በተጨማሪም የምዕራብ ለንደኑ ክለብ ቸልሲ ተጫዋች የሆነው ሜሰን ማውንተም በጀርባ ጉዳት ምክንያት ባለፉት ጨዋታዎች ከክለቡ ጋር ግልጋሎት ያልሰጠ ስለሆነ በዚሁ ምክንያት ከብሔራዊ ቡድኖም ከስብስቡ ውጪ እንደተደረገ ነው እየተነገረ የሚገኘው አርጀንቲናዊው የዓለም ዋንጫና የሰባት ጊዜ ባሎን አሸናፊ ሊዮናል ሜሲ በእግር ኳስ ታሪክ ያስቆጠራቸውን የጎል ብዛት 800 ለማድረስ አንድ ጎል ብቻ ቀርተውታል በሀገራት የኢንተርናሽናል የወዳጅነት ጨዋታ በአርጀንቲናና ፓናማ መካከል በሚደረግ ጨዋታ አንድ ጎል የሚያስቆጠር ከሆነ 800ኛ ጎሉ ላይ መድረስም ይችላል አሰልጣኝ ጀርገን ክሎፕ ሊቨርፑል ለእንግሊዛዊው አማካይ ጄምስ ሚልነር አዲስ ወል እንዲያቀርቡለት ይፈልጋል ነው ፉትቦል ኢንሳይደር የሚለው የእንግሊዝ ፕሪምየር ሊግ መሪው አርሰናል ማርቲን ዴጋርድ እስከ 2030 በኤምሬትስ የሚያቆየውን አዲስ ኮንትራት ለማቅረብም ተዘጋጅተዋል ለ40 ዓመት ከስቴዲየም የታገደው የፒስሲቪ ንደንሆቨኑን ደጋፊ እንመልከት ከአራት ሳምንት በፊት በዩሮፓ ሊግ ጥሎ ማለፍ ሲቪያ ከፒስሲቪ ባደረጉት ጨዋታ የፒስሲቪ ደጋፊ የሲቪያውን ግብጠ ባቂ ማርኮ ዲሚትሮቪችን ሜዳ ላይ ሮጦ በመግባት ጥቃት ለማድረስ የሞከረው የሃመቱ ወጣት ጥፋተኛ ሆኖ በመገኘቱ የሶስት ወራት ስራትና በፒስቪ ስቴዲየምም ለሁለት ዓመታት ዘረ እንዳይልን የታገደው የኔዘርላንዱ ክለብ ፒስቪ ንደንሆቨንም ደጋፊ ደጋፊም ለአር0 ዓመታት ስቴዲየም እንዳይገባ ግዶታል ኬሊያን ምባፔ አዲሱ የፈረንሳይ ብሔራዊ ቡድን አንበል ነው ሲል ሊኪፕ ዘግቧል ቸልሲዎች ካሜሮናዊውን የኢንተር ሚላንድ ግብ ጠባቂ አንድሬ ኦናናን በክረምቴ መስኮት የማስፈረም ፍላጎት አላቸው በተለይ የማሰልጣኙና ኤድዋርድ ሜንዲ አለመግባባታቸውን ተከትሎ ይህ ተጫዋች እንግዲህ ወይም የካሜሮናዊው ግብ ጠባቂ አንድሬ ኦናናም እሱን በመተካት ቸልሲ ስታንፎርድ ብሪጅ ይደርሳል ተብሎ ከሚጠበቁ ግብ ጠባቂዎች መካከል አንደኛው ነው ማርኮ ሮየስ ከእግር ኳሱ አለም ራሱን እስከሚያገል ድረስ በቦሪሲያ ዶርትሙንድ መቆየት እንደሚፈልግም ተናግሯል ሲል ነው እስካይ ጀርመን የዘገበው ኤልቼ አሰልጣኙን አሰናብተዋል በስፓኒሽ ላሊጋ በደረጃ ሰንጠረጁ ግርጌ ወይም ሀያኛ ደረጃ ላይ የተቀመጠው ኤልቼ የ ዓመቱን ስፔናዊ አሰልጣኝ ፓብሎ ሚሽንን አሳናብቷቸዋል አሰልጣኙ በሰባት ተከታታይ ጨዋታዎች መሸነፋቸውን ተከትሎ ነው ለሰነበታቸው ዋነኛ ምክንያት ነው የተባለው ቡርኖ ከኢንተርናሽናል ውድድሮች መልሰም ባርሰሎናን የሚገጥም ይሆናል ኢንተር ሚላን በጣሊያን ያሳለፈው አሳዛኝ ውድድር ዘመንን ተከትሎ በውሰት የወሰደውን የቸልሲውን አጥቂ ሮሜሎ ሉካኩን በድጋሚ ለማስፈረም ፍላጎት የላቸውም። ቤልጅማዊ አጥቂ ባለፈው ክረምት ከአንድ ዓመት ቆይታ በኋላ ነበር በውሰት ወደ ሳንሴሮ ጁሴፔ ሜዛ መመለሱ የሚታወሰው በ69 ሚሊየን ዩሮ ከቸልሲ ሉካኩ እንግዲህ በጉዳት የተመላን ውድድርን ነው በዘንድሮ የውድድር ዓመት ማሳለፍ የቻለው በዚህም ምክንያት በኔራ ዞሪዎቹ ቤት እንግዲህ ድንቅ ስራን መስራት አልቻለም በአጠቃላይ ያስቆጠረው ጎልም አምስት ጎሎችን ብቻ ነው ይህንን ግምት ውስጥ በማስገባት የኢንተር ሚላን የስራ ኃላፊዎች በውድድሩ አመቱ መጨረሻ ላይ ወደ ስታንፎርድ ብሪጅ እንደሚመልሱት ነው የተነገረም የ29 አመቱ ተጫዋች እንግዲህ ዳግም ከኢንተር ሚላን እንደሚለቅ ይጠበቃል ሲል ነው ፉትቦል ኢንሳይደር እየዘገበ የሚገኘው የሉካኩ ህይወት እንግዲህ አሁን ላይ ጥሩ ያልሆነ ደረጃ ላይ እንደሚገኝ ነው ሪፖርቱ ጨምሮ የገለጸም። በዚህም ምክንያት እንግዲህ የፕሪምየር ሊጉ ክለብ ተሳታፊ የሆነው ቸልሲም ይህንን ተጫዋች ማቆየት አይፈልግም ከሳዑዲ አረቢያ ግን ፍላጎቶች እንዳሉ እየተነገረ ይገኛል የ29 አመቱ ሮሜሎ ሉካኩ ወደ ሳኡዲ አረቢያ ሊጎችም የማምራት እድል ሊኖረው እንደሚችል ነው እየተዘገበ የሚገኘው ቤልጂማዊ ኢንተርናሽናል እንግዲህ መጥፎ እንቅስቃሴን በማሳየቱ ምክንያት ዘንድሮም ጥሩ ስራ መስራት አልቻለም ይህንንም ተከትሎ ነው የሳዑዲ ክለቦች ይህንን ተጫዋች ለማስፈረምም ና ስማ ያላቸው ተጫዋቾችን ወደ ሊጋቸው ማምጣት እንደሚፈልጉ የተናገረው አርሰናልን ወደ ተመለከቱ መረጃዎቻችን እንለፍ ታኪሂሮ የጉልበት ቀዶ ጥገና ካደረገ በኋላ ለሶስት ወራት ከሜዳ ይርቃል እንዲሁም በሳኔ መጨረሻ ላይ ከጉዳቱ እንደሚያገግም ነው የተዘገበው አርቴታ ስለ ቡካዮ ሳካ ይናገራል በጨዋታው ላይ ሳካ ባለ ባለመስራቱ ትንሽ ተከፍቻለሁ ሲልም ይናገራል ዴክላን ራይስ በክረምቴ ዝውውር ወቅትም ዌስትሃምን እንደሚለቅ ይጠበቃል ቸልሲና አርሰናል ተጫዋቹን ለማስፈረም ውይይት እያደረጉ ነው ነገር ግን ተጫዋቹን ለማስፈረም በሁለቱ ክለቦች ያለው ፉክክር አሁንም እንደቀጠለ ነው ሲል ፋብሪዚዮ ሮማኖ ይናገራል በተለይም አርሰናሎች በዚህ ስፍራ ላይ በርካታ ተጫዋቾችን ራዳራቸው ውስጥ እየተንቀሳቀሱ ይገኛሉ ኢኳዶራዊ ተጫዋች ሞይስ ካይሴዶም በዚህ ዝርዝር ውስጥ የሚገኝ ተጫዋች ነው ነገር ግን ተጫዋቹ በቅርቡ ኮንትራቱን ማራዘሙን ተከትሎ በብራይተን ቤት ያለ ዋጋ ከፍተኛ ሊሆን እንደሚችል ነው የሚገመተው ከዛ በተጨማሪ የሌስተር ሲቲውን ዩሪ ተለማንስንም ለማስፈረም ባለፉት የዝውር መስኮቶች ስሙ ከአርሰናል ጋር ሲነሳ የነበረ ተጫዋች ነው ዩሪ ተለማንስ አሁን ላይ ግን አርሰናሎች የዌስትሃም ዩናይትዱና እንግሊዛዊውን አማካይ ዴክላን ራይሰን ለማስፈረም ከቸልሲ ጋር ትልቅ ፉክክር ውስጥ መሆናቸውን ነው ፋብሪዚዮ ሮማኖ በከቼን ሳይድ አምዱ ላይ የተናገረው አርሰናሎች በ2025 ኮንትራቱ የሚጠናቀቀው የክለቡን አንበል ማርቲን ወደ ጋርደን ኮንትራት ለረጅም ጊዜ ለማራዘም እንቅስቃሴ መጀመራቸው እየተነገረ ነው አርሰናል ለኦዴ ና እስከ 2030 የሚያደርሰውን ኮንትራት ነው ያዘጋጁለት አዲሱ ኮንትራት ከተፈረመም የኦዴ ጋርድ ደሞዝ በጣም ይጨምራል ነው እየተባለ የሚገኘው የቀድሞ የአርሰናል ተጫዋች የሆነው ኢማኑኤል አዲባዮር ጫማውን ሰቅሏል የቀድሞ የአርሰናል ማንቸስተር ሲቲ ክሪስታል ፓላስ ና ቶተንሃም ቶጎዋዊ የፊት መስመራት ጥያው ነው ኢማኑኤል አዲባዮር ራሱን ከእግር ኳስ ጨዋታዎች ማግለሉ ነው ይፋ ያደረገው የ39 አመቱ ኢማኑኤል አዲባዮር የቢቢሲ የአመቱ ምርጥ ተጫዋች 2007 ላይ የአመቱ የአፍሪካ ምርጥ ተጫዋች 2008 ላይ በመባል በተጫዋችነት ዘመኑ ያሳካቸው ናቸው ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ አሁን እናደርሳቸው አሬካይነ በዚህ ክረምት መልቀቁ የመልቀቁ ድለ ሰፊ ነው እየተባለ ይገኛል ያም ቢሆን ግን እንግሊዛዊ ኢንተርናሽናል የህይወቱን ብዙውን ክፍል ያሳለፈበትን ቶተናም ለመልቀቅ እንደሚቸገር በርካቶች ይናገራሉ በተለይም ከክለቡ ጋር ግን ዋንጫ ማንሳት አለመቻለውም አሪኬንን ኬንን በይበልጥ ከቶተናም ሊወጣ የሚችልበት እድል ሰፊ እንደሆነ እየተናገሩ ነው በተለይም የተለያዩ ተንታኞች እንደሚናገሩት ከሆነ ተጫዋቹ ዋንጫ ማሳካት መቻል ያለበት ጊዜ ላይ ደርሷል በጎል አስቆጣሪነቱ ማንም የሚደራደረው ተጫዋች አይደለም ነገር ግን ወደፊት ሲናገር ዋንጫ ለማንሳቱ ሊቆጨው እንደሚችልና አሁን ላይ እንግዲህ ዋንጫ ለማንሳት መዘጋጀት እንዳለበት እንዳለበትም እየተናገሩ የሚገኙት ማንቸስተር ዩናይትድ ደግሞ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት ያለው ክለብ ነው የባቫሪያኑ ክለብ ባየር የዚህ ተጫዋች ፈላጊ እንደሆነ ይታወቃል ኬን በውድድር ዘመኑ በቶትናም የቆየ ሲሆን ዘንድሮ የክለቡ ሪከርድ ጎል አስቆጣሪ መሆን ችሏል የ29 ዓመቱ ተጫዋች 27 ጎሎችን አስቆጥሮ 63ቱን በ424 ግጥሚያዎች ደግሞ አመቻችቶ ኳስና ረብን እንዲያገናኙ የቡድን አጋሮቹም አመሸቶ ማቀበል የቻለ ተጫዋች ነው ነገር ግን በህይወቱ እስካሁን ድረስ አንድም ዋንጫ ማሳካት አልቻለም እንደ ጆዜ ሞሪኒዮ አንቶኒዮ ኮንቴ ማውሬዚዮ ፖቼቲኖ ያሉ ከፍተኛ ብቃት ያላቸው አሰልጣኞች ለቶተናሃም እንግዲህ ቢመጡም ነገር ግን እስካሁን ድረስ ዋንጫ ማምጣት አልቻሉም ስለዚህም ለኬን በስፐርስ ፈጽሞ የማይሆን ቦታ እንደሆነ እየተነገረ የሚገኘው እንደ ፉትቦል ኢንሳይደር ዘገባ ከሆነ የማንቸስተር ዩናይትድ አለቃ ኤሪክ ና የአሰልጣኝ ቡድኖ ሃሪኬንን ለአጨዋወታቸው ምርጡ ዘጠኝ ቁጥር ተጫዋች አድርገው ይቆጥሩታል እናም በበጋው የ29 አመቱን ተጫዋች ለማስፈረም በሁሉም መልኩ ይሳተፋሉ ተብሎ ነው የሚጠበቀው እንግሊዛዊ ኢንተርናሽናል የቀይ ስልጣኖቹን ቁጥር አንድ ኢላማ ሲሆን ማግኘታቸው ጉዳይ ደግሞ ከፍተኛ እንደሆነ ነው እየጨመረ የሚገኘው ማንቸስተር ዩናይትድ በአውሮፓ ከፍተኛ ሊጎችም ተፎካካሪ መሆን ይፈልጋሉ የ9 ቁጥሩን አጥቂ ደግሞ ማስፈረም ፍላጎታቸው ነው ኤሪክ ቴንሃግ በቀጣዩ የውድድር አመት ቡድናቸውን ከዚህ የበለጠ ማጠናከር ይፈልጋሉ ከዚሁ ጋር በተያዘ የብራይተኑን ተጫዋች ቀወሩ ሚቶማንም ለመመልከት ዝግጅቶቻቸውን ልከዋል ነው የተባለውም ያ የዩናይትድ ስካውትም በቀረበ ጊዜ በብራይተን ግጥሚያ ላይ እንደተገኘ ነው ዴይሊ ሜል እየዘገበ የሚገኘው ጃፓናዊው ኢንተርናሽናል በዚህ ሲዘን በፕሪሚየር ሊግ ውስጥ ካሉ ምርጥ ተጫዋቾች መካከል አንደኛው ነው የ5 አመቱ ተጫዋች በዚህ ውድድር ባደረጋቸው 27 ጨዋታዎች 9 ጎሎችን አስቆጥሮ 6 አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው ከዓለም በኋላ ያሳየው ብቃት ደግሞ ሌላ ደረጃ ላይ ከፍ አድርጎታል የክንፋጥቂው ቦታው ላይ እንግዲህ በአሁኑ ሰዓት ማርከስ ራሽፎርድ ይገኛል በማንቸስተር ዩናይትድ ቤት በአሁኑ ሰዓት ኤሪክ ቴንሃግ በሚቶማ ፍላጎት እንዳላቸው ነው እየተነገረ የሚገኘው ነገር ግን ለምን እንደሚያስፈርሙት በረካቶች አጥያቄ የሆኖባቸዋል ሚቱማ በ2021 ከጃፓኑ ካዋሳኪ በ27 ሚሊዮን ዩሮ ከደረሰ በኋላ በብራይተን እስከ 2025 የሚያቆየ ኮንትራት አለው በቡድኑ እንግዲህ በክረምቱ ቢሸጡት የክንፍ አጥቂው ላይ ከፍተኛ ተርፋ ያገኛሉ ተብሎ ይጠበቃል ማንቸስተር ዩናይትድን ባይሆን ሌሎች ክለቦችም ይህንን ተጫዋች እየፈለጉት ነው ፓትሪስ ኤቭራ ፈረንሳዊው ተጫዋች የቀድሞ የማንቸስተር ዩናይትድ ተጫዋች እንግዲህ ወደ ሊቨርፑል የሚያደርገውን ዝውር ውድቅ አድርጎም ወደ ማንቸስተር ዩናይትድ የመጣበትን የሳር አሌክስ ፈርጉሰን ንግግርን ይናገራል ተጫዋቹ ሲናገር አሌክስ ፈርጉሰንን ከሰማው በኋላ ወደ ማንቸስተር ዩናይትድ ለመዘዋወር ፈለኩኝ ይላል እንደ ኤፍቢአይ ነበር ቃለመጠይቅ ያደረጉልኝ ሲልም ይናገራል ፓትሪስ ኤቭራ ሳር አሌክስ ፈርጉሰን ወደ ዩናይትድ እንዲቀላቀልም ከፍተኛ የማሳመን ስራ እንደሰሩ ነው የሚናገረው ኤቭራ እንግዲህ ከሰር አሌክስ ጋር ያደረገው የመጀመሪያው ስብሰባ ከኤፍቢአይ ጋር ያደረገው ቃለመልልስ አስመስሎታል ሲል ነው የተናገረው ፈረንሳዊ በስኮትላንዳዊው ቀጥተኛና ተፈላጊ አቀራረብ መሸነፉን ይናገራል በ2006 ሳር አሌክስ ፈርጉሰን ማንቸስተር ዩናይትድን ከሊቨርፑል እንዲመርጥ እንዳሳመኑትም ፓትሪክ ኤቭራ የመጀመሪያ ስብሰባቸውም ከኤፍቢአይ ጋር ካደረገው አለመጠየቅ ጋር ካነጻጸረው በኋላ ነው የገለጸው ፈረንሳዊ በ8 ዓመት የኦልትራፎርድ ቆይተው አምስት የፕሪምየር ሊግ ዋንጫዎችን ሶስት የሊግ ዋንጫዎችን ና የቻምፒየንስ ሊግ ዋንጫዎችን ካነሳ በኋላ ነው በማንቸስተር ዩናይትድ ታሪክ ከፍተኛ ደረጃ ላይ ከደረሱ ተጫዋቾች አንደኛው ነው ነገር ግን ኤቭራ በፓሪስ አውሮፕላን ማረፊያ የሰራ አሌክስ የማሳመን ዘዴ ባይኖር ኖሮ ወደ ዩናይትድ ተቀናቃኝ ሊቨርፑል ሊሄድ እንደሚችልም ይናገራል። በሞናኮ ድንቅ የውድድር ዘመንን ካሳለፈ በኋላ ሰር አሌክስ ፈርጉሰን ኤቭራን ማስፈረማቸው የሚታወስ ነው ኤቭራ እንግዲህ ለሪዮ ፈርዲናንድ ከአምስት የዩቲብ ቾናል ጋር በነበረው ቆይታ ላይ ነው ይህንን የተናገረው ሰርጂም ራት ራትክሊፍ ለማንቸስተር ዩናይትድ የተጋነነ ዋጋ እንደማይከፍል ነው እየተገለጸ የሚገኘው ራትክሊፍ ማንቸስተር ዩናይትድን ለመግዛት ሞኝ ገንዘብ አልከፍልም ሲል ነው የተናገረው የኢኒዮስ ዋና ስራ አስፈጻሚ ክለቡን ከግሌዘር ቤተሰብ ለመግዛት ከተወዳዳሪዎቹ አንዱ ነው በፕሪምየር ሊጉ ግዙፎቹ አምስት አዳዲስ ጨረታዎች በቅርቡ እንደሚጠበቁ ሪፖርቶች ዘግበዋል የወደፊቱ ባለቤት ሰርጂም ጂም ራትክሊፍ ለማንቸስተር ዩናይትድ ከፍተኛ ገንዘብ እንደማይከፍል ነው የተናገረው ብዙ የተሻሻሉ ጨረታዎች ሮብ እንደሚጣበቀው ነው በወጡ ዘገባዎች ላይ የሚያመለክተው የኢኒዮስ ዋና ስራ አስፈጻሚና የኳታሩ ሼ ጃሲም ቢን ሀመድ አልታህኒ የፕሪሚየር ሊግ ወን ጉዙፍ ክለብ እንግዲህ ለመግዛት እየተሯረጡ የሚገኙ ሰዎች ናቸው ነገር ግን የኳታሮቹ ገንዘብ ከፍተኛ መሆኑን ተከትሎ ምናልባትም ሼ ጃሲም ቢን ሀማድ አልታህኒ ማንቸስተር ዩናይትድን የመግዛት ዕድላቸው ከፍተኛ እንደሆነ ነው በርካቶች የሚናገሩት ክሊፍ ና ቡርኑ ባለፈው አርብ ከቡርኖ ጋር ወደ ኦልትራፎርድ ስቴዲየም ና ካሪንግተን የልምምድ ኮምፕሌክስ በጎበኙበት ወቅት ከዩናይትድ ጋር ተወያይተዋል ስብሰባዎቹም ከቀኑ አራት ሰዓት ላይ ይጠናቀቃሉ ሲል ነው ስካይ ስፖርት ዘግበው የነበረው የ7ባ ዓመቱ ራትክሊፍ ከወልስትሪት ጆርናር ጋር ባደረጉት ቃለምልልስም ይህን ያክል ከፍተኛ ገንዘብ ማውጣት አልፈልግም ሲሉን የተናገሩት የፈረንሳ አሰልጣኝ ዲዴ ሾ በ29 አመቱ በራፋኤል ቫራን አለም አቀፍ ህይወቱ እንዳጠናቀቀ መጸጸቱን የገለጸ ሲሆን የማንቸስተር ዩናይትዱ ተከላካይ በእግር ኳሱ ላይ ካለው ጫና ጋር መታገል እንዳለበትም ይናገራል ራፋኤል ቫራን ባለፈው ወር ከዓለም አቀፍ እግር ኳስ ራሱን ማግለሉ ይታወሳል የማንቸስተር ዩናይትዱ ተከላካይ ከውሳኔው ጀርባ የእግር ኳስ መርሃ ግብር ነው ብሏል ዲዴ ደሾ በቫራን ጡረታ መውጣት እንግዲህ የተሰማውን ቅሬታ ገልጿል ሾ ራፋኤል ቫራን ከዓለም አቀፍ እግር ኳስ ጡረታ በመውጣቱም የተሰማውን ቀሬታ ገልጾ የፈረንሳዩ አሰልጣኝ ግን የማንቸስተር ዩናይትድን ተከላካዩን ውሳኔ እንደሚያከብርን ነው የተናገረው ቫራን እንግዲህ አሁን 30ኛ ዓመት ልደት በአሉን ለማክበር ሁለት ወራቶች ቢቀሩትም በጊዜ እንግዲህ ከብሔራዊ ቡድኑ መሰናበቱ በርካቶችን እያስገረመ የሚገኝ ተጫዋች ሆኗል የ29 ዓመቱ ተጫዋች የግብ ጠባቂ በአለም አቀፍ ጡረታ መውጣትን ተከትሎ የሁ ጎሎሪስን እሱም በመተካት የፈረንሳይ አንበል ለመሆን ግንባር ቀደም ተደርጎ ተወስዶ ነበር ነገር ግን እሱ ጥረታ መውጣቱን ተከትሎ የፓሪሳን ጀርሜኑ ተጫዋች ኬሊያን አምባፔ ቀጣዩ የፈረንሳይ ብሔራዊ ቡድን አንበል እንደሚሆን እየተጠበቀ ነው ፓሪሳን ጀርሜኖች በፉላሃም ቤት እጅግ በጣም ድንቅ እንቅስቃሴ እያስመለከተን የሚገኘውን አንድሪያስ ፔሬራን ማስፈረም ይፈልጋሉ ከእነሱ በተጨማሪ ቸልሲና ዩቬንቱስም የተጫዋቹ ፈላጊ የሆነው ብቅ ብለዋል ማንቸስተር ዩናይትድን ፔሬራን ወደ የትኛውም ክለብ የሚያመራ ከሆነ ከዙ ጉሩ የሚያገኘውን 20 በመቶ ድርሻ ያገኛሉን የተባለም ስኮት ማክቶሚናይ አሁንም በኒውካስል ይፈልጋል ኒውካስል ዩናይትድ የማንቸስተር ዩናይትዱን አማካይ ስኮት ማክቶሚናይን በመጪው ክረምት ወር ለማስፈረም ይፈልጋሉ ኤዲሃው ስኮት ማክቶሚናይን በኒውካስል ቤት ውስጥም ስኬታማም ለመሆን አካላዊ ጥንካሬ ለቡድና ያበረከታል የሚል ጠቀሜታም እንዳለው ይገልጻል ዩናይትዶች ስኮት ማክቶሚናይን በጥር የስውር መስኮት ከኒውካስል እናስፈረመው የሚል ጥያቄም ቀርቦላቸው የነበረ ቢሆንም ነገር ግን ዩናይትዶች ተጫዋቹን በዛ ሰዓት ለመሸት ፍቃደኛ አልነበሩም እንደ ምክራቲነት የተጠቀሰው ደግሞ ለቶፕ ፎር በሚደረገው ቀጥተኛ ፉክክር ተጽዕኖ ይፈጥራል በሚል ነው በመጪ ክረምት ግን ማንቸስተር ዩናይትድ ስኮት ማክቶሚናይን ከማስቀመጥ ይልቅ ለኒውካስል ሽጦ ከሱ በሚገኘው የዝውውር ገንዘብ በክረምቱ ሊያስፈርሙት ላሰቡት ተጫዋቾችም ማዋል ይፈልጋሉን የተባለው የብራይተኑ ተጫዋች የሆነው ኢቫን ፈርጉሰን ይናገራል እኔ የማንቸስተር ዩናይትድ እየደገፍኩ ነው ያደግኩት ዳኒ ዌልቤክ ማንቸስተር ዩናይትድ ቤት እያለ በየሳምንቱ የምመለከተው ተጫዋች ነበር ሲል ይናገራል ሊሳንድሮ ማርቲኔስ ከመጀመሪያው ቀን ጀምሮ ይሄ ክለብ ቤቴ እንደሆነ ያክል ይሰማኛል በመጀመሪያው እግሬን በካሪንግ ተንሳደርስም በጣም የሚገርም ስሜት እንድትሰማኝ አስታውሳለሁ ሲል የተናገረው ጋር ሀጋር በመሆኔ ደስተኛ ነኝ ከእሱ ጋር ለመስራት እኔ የእሱን አስተሳሰብ አውቀዋለሁ እሱም የኔን አስተሳሰብ ያውቃል ስለዚህም በፍጥነት የመጀመሪያውን ዋንጫ ለማግኘት ለሁሉም ነገር መስራት አለብን ብለን ማመን ነበረብን ይህ ክለብ እያንዳንዱን ጨዋታ እያንዳንዱን ዋንጫ እንዲያሸንፍ እንፈልጋለን እኛ እንደዚህ አይነት ኃላፊነት በመውሰዳችንም ደስተኞች ነን ሲል ይናገራል የሊቨርፑሉ ድንቅ ተጫዋች ስቴቨን ጄራርድ ከአስተንቪላ ሰልጣኝነቱ ከተሰና በኋላ ከጥቅምት ወር ጀምሮ ስራቱ ይገኛል በእንግሊዝ ግጥሚያዎችን ደግሞ በፑንዲትነት ሊያገለግል እንደሆነ ነው እየተሰማ የሚገኘው የቀድሞ የቪላ አለቃ ወደ ስራ አስኪያጅነት ጉዞ ከመሄዱ በፊት ወደ ፑንዲትነት ገብቷል እናም እንደ ዴይሊ ሜል ዘገባ ከሆነ ጄራርድ ከቀድሞ የሊቨርፑል ና የቸልሲ አማካይ ጆኮል ጋር በቻናል ፎር የእንግሊዝ የዩሮ 2024 ማጣሪያ ጨዋታዎችን ዘገባ ሊሰሩ እንደሆነ ነው እየተነገረ የሚገኘው ጆኮል እና ጂል ስኮትም ስርጭቱ የሶስቱ አናብስቶችን ጨዋታ የማሳየት መብቱን ያሸነፈ ሲሆን የ42 ዓመት ወጣት እንግሊዛዊ ከጣሊያንና ዩክሬን ጋር ለምታደርጋቸው ጨዋታዎች በስክሪኑ ላይ ይሆናል ተብሏል የጋሬስ ሳውስ ጌት ቡድን እንግዲህ ዘመቻውን በጥሩ ሁኔታ ለመጀመር ይጥራሉ ተብሎ የሚጠበቃል ጄራርድ በ2022-23 ዘመን በአስቸጋሪ ሁኔታ ከጀመረ በኋላ በጥቅምት ወር አስተም ቪላ ለቀው መውጣቱ የሚታወስ ነው የሚድላንደስ ቡድን የመጀመሪያውን 12 ጨዋታዎች ያሸንፈው ሁለት ጊዜ ብቻ ሲሆን ይህም የሊቨርፑል ሌጀንድ እንዲሰናበት አድርጎታል የቀድሞ አማካይ እስካሁን ድረስ እንግዲህ ሌላ የአመራር ስራን አላገኘም በዴይሊ ሜል መረጃ መሰረት ከሆነ ለክሪስታል ፓላስ ስራ ከታጩ እጩዎች መካከል አንደኛው ነው ምንም እንኳን ስካይ ስፖርት እንደዘገበው ሮይ ሆድሰን በምትኩ ወደ ስል ሃራስ ፓርክ ለመመለስ ንግግር እያደረገ ቢሆንም ይህ ጄራርድ ትክክለኛው እድል እስኪመጣለ ድረስ እንዲጠቀምም ያደርገዋል የተባለው ቶትንሃሞች ቅዳሜ ከሳው ዛምተን ጋር ባደረጉት ጨዋታና 3 ለ3 በሆናቸው ውጤት በተለያዩበት ጨዋታ ላይ ጣሊያናዊ አሰልጣኝ የተናገሩት ንግግር በርካቶችን አስቆጥቷል ይህንንም ተከትሎ የክለቡ መራሮችን ዳንኤል ለፊ በዚህ ሳምንት አጋማሽ ላይ አሰልጣኙ ሊያባረሩት እንደሚችሉ ነው የተናገረው የክለቡ እንግዲህ የቀረበ ጊዜ መጥፎ ውጤት በሳው ዛምተን ጩኸት ተከትሎ የሰሜን ለንደኑ ክለብ ውስጥ እንግዲህ መርዛማ አካባቢ እንዲፈጠር ምክንያት ሆኗል የተባለው ቴሌግራፍ እንደዘገባው ከሆነ የክለቡ ባለስልጣኖችም ባለፈው ቅዳሜ ቶትናም በነበረው ጨዋታ ላይ ሶስታቻ መለየቱ ይታወሳል ይህንንም ተከትሎ አንቶኒዮ ኮንቴ ከጨዋታው በኋላ ተጫዋቾቹ ላይ የሰነዘረው ጥቃት ምክንያት ቡርኖን እንዳላስደሰተ ነው እየተነገረ የሚገኘው ይህንንም ተከትሎ አሰልጣኙ የመሰናበቱ ጉዳይ በጣም የቀረበ ይመስላል ቶተንሃም የአንቶኒዮ ኮንቴን ተተኪዎች እያፈላለገ ይገኛል በዚህም ምክንያት በርካታ ተጫዋቾቹም እንደተናገሩት ከሆነ ማውሪዚዮ ፖቼቲኖ በድጋሚ ይህንን ቡድን እንዲያሰለጥኑ ፍላጎታላቸው ነገር ግን የብራይተኑ ሮቤርቶ ዲ ዘርቢም ይህንን ቡድን የሚያዙድል ከፍተኛ እንደሆነ ተናግረዋል ሪያል ማድሪድ ከኮኮባ አማካዩ ጋር የኮንትራት ማራዘሚያ ንግግር ጀምረዋል ኤድዋርዶ ካማቪንጋ በዚህ ውድድር ዘመን የሎስ ብላንኮቹ ቡድን ቁልፍ ካለ ከሆነ በኋላ ከሪያል ማድሪድ ጋር አዲስ የኮንትራት ውል ሊፈራረም ይችላል ይህ እንግዲህ እንደ ዴይሊ ሜል ዘገባ ከሆነ ክለቡ በካማቪንጋ ኮንትራትም ትልቅ የውል ማፍረሻ ለማካተት ማቀዳቸውን የተናገረው እሱም እንግዲህ ለፈረንሳይ መጪው ዩሮ 2024 ማጣሪያ ተመርጧል ከማቪንጋ በዚህ ውድድር ዘመን ለሪያል ማድሪድ 42 ጊዜ ተጫውቶ አልፈረንሳዊ በዚህ ውድድር አመት የክለቡ ስኬት ወሳኝ አካል ሲሆን ዘ አትሌቲክ የውል ማፈረሻው ወደ 874 ሚሊዮን የሚጠጋ ነበር ዘ አትሌቲክ እንደዘገበው ከሆነ ውል ማፍረሻው ከፍተኛ ሊሆን እንደሚችል ነው የዘገበው ይህም ከአይዳር ሜሌታው ሮድሪጎና ቪኒሽስ ጁኒየር ጋር ተመሳሳይ ነው በየራሳቸው አንቀጾችም ካማቪንጋ ከዚህ ቀደም የማንቸስተር ዩናይትድን ፍላጎት መሳቡ የሚታወስ ነው ነገር ግን የወደፊት ህይወቱን ከ2027 በኋላ ለሪያል ማድሪድ የሚውል ይመስላል የ 2 አመቱ ወጣት ተጫዋች በዚህ ውድድር ዘመንም ብዙዎችን ያስደነቀ ሲሆን የሪያል ማድሪድ ስራ አስኪያጅም ካርሎ አንቸሎቲም ከዚህ ቀደም ተጫዋቹ አይነካም ብለውታል እንደ አውሮፓውያኑ አጣጠር በ2021 ከሬንስ ከፈረመ በኋላ ካማቪንጋ ራሱን በአለም ላይ ካሉ ምርጥ ባለ አንዱ አድርጎ እያሳየ ይገኛል እናም የስፔኑ ግዙፍ ክለብ እንግዲህ ይህንን ውልም ለማቆየት ነው ፍላጎት ያላቸው ክሪስታል ፓላሶች የ7 አመቱን አዛውንት ከጡረታ ወጥተው ንስሮቹን ከወራጅ ቀጠና እንዲያውጡም በድጋሚ ሊሾማቸው እንደሆነ የተዘገበው ሮይ ሆድሰን እንግዲህ የክሪስታል ፓላስ ቀጣዩ አሰልጣኝ ሊሆን ከጫፍ ደርሷል አንጋፎ አሰልጣኝ እንግዲህ ለሁለተኛ ጊዜ ቡርኖ ሊረከብ ነው የ75 አመቱ ሮይ ሆድሰን ክሪስታል ፓላስን በዚህ ሲዝን የማቆየት ስራ ለመቀበል ዝግጁ ናቸው እንደ አውሮፓያን አቆጣጠር በ2021 ሱን የተካው ፓትሪክ ቪየራ ባለፈው ሳምንት የንስሮቹን አለቃ ሆኖ ተሰናብቷል ሮይ ሆድሰን እስከ ውድድር አመቱ መጨረሻ የክሪስታል ፓላስ ዋና አሰልጣኝ ለመሆንም ለሁለተኛ ጊዜ ይመጣሉ ተብሎም ይጠበቃል የተወደዳችሁ የተከበራችሁ ቤተሰቦቻችን ለዛሬ አዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን ነው የምናመሰግነው በነገው ጠዋት በሚኖረው የስፖርት መረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን ያካተን በስፋት የምንገናኝ ይሆናል ቪዲዮችንን ላይክ እያደረጋችሁ ለወዲያ ዘመርም ሼድ እያደረጋችሁ እንድታበረቱን በአክብሮት እንጋብዛለን ለቻነላችን አዲስ ከሆናችሁም ሰብስክራይብ ማድረጋችሁን አትርሱ በነገው ጠዋት የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን ሌሎች አዳዲስ የዝውር ዜናዎችን በስፋት አካተን የምንገናኝ ይሆናል መልካም ጊዜ እንዲሆንላችሁም በአክብሮት ተመኘው